የኢትዮጵያ መንግስት ከኮቪድ-19 ወረርሽኝ በኋላ አሸባሪው የህወሓት ቡድን በለኮሰው ጦርነት በተወሰኑ አካባቢዎች በተከሰተ ድርቅና በሌሎች ውጫዊ ጫናዎች ፈርጀ ብዙ ፈተናዎች ተጋርጠውበታል ይሁንና መንግስት የሀገሪቷን ለዋላዊነትና የህዝቡን ደህንነት ለማረጋገጥ በቁርጠኝነት ሲሰራ መቆየቱን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አስታውሰው አሸባሪው ቡድን ግን ሰብአዊ ድጋፍ እንዳይደርስ ሲያውክ እንደነበረ ገልጸዋል ሰብአዊ ድጋፍ የዜጎች የለውና ጉዳይ በመሆኑ መንግስት በትግራይም ሆነ በሌሎች አካባ። ተደራሽ እንዲሆን በቁርጠኝነት መስራቱን አንስተዋል በሌላ በኩል ሀገሪቷ ዘላቂ ሰላም ለማምጣት የብሔራዊ ምክክር መድረክ ለማካሄድ እየተሰራ መሆኑን እንዲሁም በአፍሪካ ህብረት በኩል የሚቀርቡ የሰላም አማራጮችን እየጠበቅን ነው ሲሉ አብራርተዋል በቅርቡ መንግስት የወሰነው የሰብአዊ ግጭት ማቆም ውሳኔም መንግስት ላልተገደበ ሰብአዊ እርዳታ እንዲደርስና ሰላም እንዲረጋገጥ ያለውን ቁርጠኝነት በተግባር ያረጋገጠ መሆኑን ተናግረዋል መልክ ብዙ ፈተናዎችና መሰናክሎች እያሉን እንኳን እንደ መንግስት በረራዎችን በመጨመር መገበያያ ገንዘብና ሌሎች አስፈላጊ ሎጂስቲክስ ጉዳዮችን አቅርበናል ከዚህ በላይ መንግስት ለሰብአዊነት ሲባል እያወጀው ግጭት ማቆም ውሳኔም ሌላው መንግሥት በሰብአዊ እርዳታ ያለውን ቁርጠኝነትና ዝግጁነት የሚያረጋግጥ ሌላው ጉዳይ ነው ኢትዮጵያ ከሁሉም ሀገራትና ዓለም አቀፍ ድርጅቶች ጠንካራ ዲፕሎማሲያዊ ግንኙነት ለማጠናከርና የውስጥ ሰላም ለማረጋገጥ ጽኑ ፍላጎት እንዳላት ገልጸው ያም ሆኖ በአንድ ዓለም አቀፍ ማህበረሰብ በኩል የኢትዮጵያን ጥረት የዓለም የመንሳት አዝማሚያዎች እንዳሉ ጠቅሰዋል በሌላ በኩል ጦርነቱ በተካሄደበት ስፍራዎች የተፈጸሙ የሰብአዊ መብት እሰቶችን አጣርቶ የወንጀል ተጠያቂነትን ለማረጋገጥ ቁርጠኛ መሆኑንም አረጋግጠዋል በዚህም ቀደም ብሎ በመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና በኢትዮጵያ ሰብአዊ መብት መብቶች ኮሚሽን በጋራ በተካሄደው ምርመራ መሰረት በሁሉም ወገን ያሉ የመብት ጥሰት የፈጸሙ አካላት ተጠያቂ እንዲሆኑ የሚኒስትሮች ግብረ ኃይል ኮሚቴ አቋቁሞ ሲሰራ መቆየቱን አስታውሰዋል በቅርቡ አምኒስቲ ኢንተርናሽናል ና ሂማን ራይት ዎች በተሰኘው ሰብዊ መብት ተቋም የወጣው ሪፖርት ግን የአንድ ወገን የፖለቲካ ፍላጎት የተንጸባረቀበት በመሆኑ በመንግስት ተቀባይነት የሌለው ሪፖርት እንደሆነ አብራርተዋል የኢትዮጵያ ሰብዊ መብቶች ኮሚሽን ነፃና ገለልተኛ ተቋም እንደሆነ ገልጸው ኮሚሽኑ ለሚያወጣቸው ተጸባጭ ሰብዊ መብት ጥሰት ሪፖርት ሀብቶችን ታማኝነት የሌላቸው በማስመሰል የሚገልጹ አለም አቀፍ ተቋማትንም ኮንነዋል በሌላ በኩል በአማራና አፋር ክልሎች ለተፈጸሙ ጥፋቶች ጥምር ምርመራ እንዲደረግ መንግስት በሩ ክፍት መሆኑንም ነው ያረጋገጡት ዋ ኢንተርናሽናል ወር ቶሮሊ ኤግዛማይኒንግ አምነስቲ ኢንተርናሽናል እና ሂማን ራይትስ ዎች ያውጡትን ሪፖርት በጥልቅ ገምግመናል በጉዳዩ ላይ በአወጣ ነው መግለጫ እንደጠቀስ ነው ሪፖርቱ የፖለቲካ ፍላጎትና ይዘት ያላቸው ጉዳዮችን ያዘለ ነው በማይመለከታቸው ድንበርና መሰል ውስጣዊ ጉዳዮች ላይ ወይንም የመንግስትና የኢትዮጵያ ህዝብ ብቻ በሆኑ ውስጣዊ ጉዳዮችን እንደዘረዘሩ ታዝበናል እንዲህ አይነት ውስጣዊ አካሄድና ጣልቃ ገብነት በፍጹም አንቀበለውም ኢንተርናል የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው ኢትዮጵያ በጦርነቱ ሰብዊ መብት ጥሰት የፈጸሙ አካላት ላይ የወንጀል ተጠያቂነትን ለማረጋገጥ በምርመራ ሂደቶች ላይ ብዙ ርቀት እንደሄደች ገልጸዋል የወንጀል ምርመራ ስራው ግጭት በነበረባቸውና ወንጀል ተፈጽሟል ተብሎ የሚታመንባቸው አካባቢዎችን ሁሉ ያካትተ እንደሆንና በቀጣይም ተጠናክሮ እንደሚቀጥል ገልጸው የመጨረሻውን ውጤት ሲጠናቀቅም ክስ ይመሰረታል ብለዋል በተለይም የፆታዊ ጥቃት ተጎጂዎችን ስነ ልቦናና ማህበራዊ ድጋፍ ለመስ የተለያዩ የሀብት ማሰባሰብ ስራዎች መከናወናቸውንና መንግስት ተጨማሪ በጀት እንዲመደብ የሚኒስትሮች የጋራ ግብረ ኃይል መወሰኑንም አንስተዋል እስካሁን የምርመራና ክስ ኮሚቴው ከአስር ሺህ በላይ የምስክሮችን ቃል ማሰባሰቡን ገልጸው በምርመራው ጥፋተኛ የሆነ አካል ማንም ይሁን ከማን ወገን ተጠያቂ እንደሚደረግ ገልጸዋል የእኛ ቁልፍ ትኩረት ሁሉም ሰብአዊ ጥሰቶችና ጥርጣሪዎች በሙሉ ምርመራ በማድረግና ተጠያቂነትን ለማረጋገጥ የሚያስችሉ ተአማኒነት ያለው መረጃ ማውጣትና በፈጻሚው አካል ማንም ቢሆን በፈጸመው ስህተትና ወንጀል ጉዳይ የህግ ተጠያቂ እንዲሆን ማስቻል ነው እስካሁን ካከናወናቸው ምርመራዎች መካከል ከ ሺህ በላይ ምስክሮች ቃላቸውን የመስጠት እድል አግኝተዋል ይህ ምርመራ እስካሁን ለደረስንባቸው አካባቢዎችም ይቀጥላል በእኛ እምነት የእስካሁን ጥረታችን የወንጀል ተጠያቂነትን ለማረጋገጥ ያለንም ቁርጠኝነት አረጋገጠ ነው ዓለም አቀፉ ማህበረሰብም ይህን የሀገር ውስጥ ሰብአዊ መብትና የፍትህ ተቋማት የሚያደርጉትን የወንጀል ተጠያቂነት የማረጋገጥ ሂደት ከማደናቀፍ ይልቅ ዕውቅና መስጠትና ማገዝ እንደሚገባቸው ገልጸዋል በዓለም አቀፍ ማህበረሰብ በመንግስታቱ ድርጅት በኩል ይህን ጥረት በሙሉ አቅም መደገፍ ይገባቸዋል ብለን እናምናለን በሀገር ውስጥ ተቋማት ህግ ተጠያቂነትን ለማረጋገጥ የሚሰሩ ስራዎችን እውቅና መንሳትና ማደናቀፍ አይገባቸውም ብለን እናምናለን